ساعتها تجسدنا ويمين وتلل بلاتهم بدم بابسكنا بسعبيرهم.
Amen.
እሺ መምህር ሳህሉ ካይመዳማኑ ወደዚህ ጋር እንዲመጡልን ወደዚህ ጋር እንዲመጡ አውስቲ ስላለ እዚህ ጋር አለ ቀረጻው ስለሚመጭ ይያሉ ነው መምህር ሳህሉ እግዚአብሔርን እንልብላችሁ አመስግኑ ብዙ አጣጣችሁን አሁን ለሳይን የጋምቢላ ክልል የደቡብ ሱዳን የምዕራብ ወለጋ የቄለም ወለጋ የቤኒሻንጉል ክልል አይጉረ ስብከት ሊቀ ጳጳስ የልማትና የሰላም አምባሳደር የሆኑ ብዙ አጣጣችሁን ባይረ ጥምቀቱን እየባረክ ያመለስ ያለው ሁላችን እየተባረክ ነው እንልብላችሁ አመስግኑ እግዚአብሔርን አመስግኑ አመስግኑ አጣጣችሁን Ah.
ያዛቸው ያዛቸው እዚህ Thank you.
ያላችሁ ሰዎች ካላችሁ ወደዚህ ጋር እንድትመጡ የኪስ ቡርሳ የተፈቀደላችሁ ሰዎች ወደዚህ ጋር መጣችሁ እንድትስቱ እንላለን። የወንዶች የኪስ ቡርሳ ያዛችሁ ሰዎች እንግዲህ መታወቂያ አለ Thank you.
ቲሸርቱን መንፈሳዊ ቲሸርት ለማህበረ ተማካቹ ለብየ ብዩር ስለነ እንደዚህ ስታልፍ እየገዛችሁ ለበረከቱ እየተሳተፋችሁ እንድትሄዱ እናሳስባለን። የቃል ኪዳኑ ታቦት ደግሞ ከባህረ ጥምቀቱ ወደ መንበረ ክብሩ የሚገባው በሶስት ሰዓት እንቅስቃሴ ስለሚያደርግ ሁላችሁም ቀደም ብላችሁ ያስገብታችሁ ተመልሳችሁ በመምጣት የቃል ኪዳኑ ታቦት አጅበን ወደ መንበረ ክብሩ እንድናስገባ እናሳስባለን።